በቅዳሜ ከሰዓት የውይይት ሰዓት አለን። የውይይት ሰዓታችን ላይ ደግሞ ተመልካቾቻችን እንግዲህ በ7696 ሐሳብ ይልኩልናል። የጨነቃቸውን ሐሳብ ሰው ጋር ሲደርስ መላ ይኖርዋል መፍትሄ ይኖርዋል በሚል የተለያዩ ሐሳቦች ይመጡልናል። በርከት ያሉ ከነዛ መሃል በተደጋጋሚ ይመጡልናል። በትዳር መሃል ልጅ አለመውለድ ችግር ወደ ጤና ሕክምና ሄዶ ወይሱ ወይሷ ችግር ይሆናል። ከዛ በኋላ ለመለየት ችግር ይሆናል። ይሄ በራሱስ ደግሞ ልጅ አለመውለድስ ልጅ ሳይወልድስ መኖር አይቻልም ወይ የሚሉ የተለያዩ ብቻ በተደጋጋሚ ይመጣልናል። ይሄ ሐሳብ ያንን ማንሳት ፈልገናል ዛሬ። አዎ ያው በቤተሰብ መሃል ሲሆን ደግሞ ልጅ አለመኖር ያው ብዙ ጊዜ ከትዳር በኋላ ሰዎች ልጅን ነው የሚጠብቁት። ልጅ አለመኖር ደግሞ የሚያመጣው ችግር አለና የዛሬው የውይይት ታሪካችን ባለቤቷ መውለድ ማስወለድ አይችልም። እሷ ደግሞ ከቤተሰቦቿ በጣም ከፍተኛ ጫና እየደረሰባት እንደሆነና በጣም አጣብቂኝ ውስጥ ያለ ህይወት ውስጥ እንዳለች ነው የነገረችንና ትዳሩን ለመፍታትና ላለመፍታት ያለውን ተጽዕኖ በጣም መዋደድ በጣም ፍቅር ያላችሁ ሰዎች ናቸውና እንደዚህ አይነት አጣብቂኝ ውስጥ ሰዎች ቢሆኑ ምን ያደርጋሉ የሚለውን ነገር ነው ለኛም የጠየቀችንና በ7696 የመጣለን ታሪክ ነው። ሌሎች ሰዎችም ታሪካቸውን ቢያጋሩ መልሰን ለነሱ እናቀርባለን። የዛሬው የውይይት ታሪክ ነው። ስለዚህ ከዘሪቱን ጀምረና ሐሳብ እንስማ። አዎ እንግዲህ በዚህ መሃል የቤተሰብ ጣልቃ ገብነትም በጣም ብዙ ነው የሚሆነው። እነሱ እንኳን ሳንወልድ ችግር የለውም ወይ አምጥተን እናሳድጋለን የሚል ሐሳብ ቢኖራቸውም ቤተሰብ ደግሞ ይገባና አንተ ከሌላ አምጣ እንደዚህ አይነት ብቻ ችግር ይመጣልና እስኪ በቅዳሜን ከሰዓት አብረውን ታዳሚ የሆኑ ሰዎች አሉ። የነሱ ሐሳብ ምንድነው? ዘሪቱ ከጀርባችን አለች። የሷ ሐሳብ ምንድነው? ከሷን ጀምር። ሰላም ዘሪቱ፣ እንዴት ነሽ? እግዚአብሔር ይመስገን። እንኳን ደህና መጣሽ ወደ ቅዳሜን ከሰዓት። ሐሳቡን ሰምተሻል? አዎ አመሰግናለሁ። ያፋታል ትዳር ላይ ያፋታል ብለሽ ትጀምራለሽ? እሺ ማለት በቤተሰብ ላይ ተጽዕኖ በጣም ከባድ ስለሆነ ማለት ነው። አብሶ ሞር የሚሆነው በባል ቤተሰብ ላይ በእንደዚህ አይነት ችግር ላይ ሲፈጠር ልጅ መውለድ አትችልም፣ እንዴት እሷን አግብተህ እንደዚህ ይሆናል የሚለው ነገሮች ስላሉ ተጽዕኖ ስለሚኖርባቸው ትዳር ላይ ጥሩ ነገር ያለ ነገር አይሆንም ማለት ነው። እና ግጭት ይመጣል፣ እየተሰከረ ሊገባ ይችላል፣ ቤቱ ሰላም ላይኖር ይችላል፣ ልጅ ባለመኖሩ ማለት ነው። ልጅ ካለ ግን ትልቅ ተጽዕኖ የሚያሳድረው ልጅ ላይ ነው። ማለት ጥሩ ፍቅር ይኖራል ቤት ውስጥ ትዳር ላይ ስንኖር ልጅ ባለበት ሰዓት ላይ ሲገባ ደስተኛ ሆኖ ነው የሚገባው። እሷም ስትገባ ደስተኛ ሆና ነው የምትገባው። ያለው ፊሊንግ ደስ ስለሚል ማለት ነው ትዳር ላይ ያለው ማለት ነው፣ ልጅ ሲኖር ማለት ነው። ሞር ልጅ ሳይኖር ግን ብዙ የምትወያዩ ነገር እንኳን አይኖርሽም ልጅ ከሌለ ማለት ነው። የምትወያያቸው ነገሮች ምንድን ናቸው? በልጆች ነገሮች ላይ ታወሪያለሽ፣ ትስቂያለሽ፣ ትጫወቻለሽ። ይህ ነገሮች አሉ ማለት ነው። ይህ ነገር ማጣት ማለት ደግሞ ትዳር ላይ በጣም ከባድ ነገር ነው ከሌለ ማለት ይምል። ስለዚህ አንቺ በሱ ቦታ ብትሆኚ ትዳርሽን ተፈቻለሽ? በልጅቷ ቦታ ብትሆኚ በቤተሰብ ተጽዕኖ ስላለብኝ ይሄ ከባድ ስለሆነ አዎ። የምትወጁ ቢሆንስ? ማሳደግ እኮ ትቻለሽ። ህፃን ልጅ አምጥተሽ አዶብ ተደርጎ እኮ ህፃን ማሳደግ ይቻላል አደለ? እንደ ልጃችሁ አርጋችሁ ማሳደግና የቤተሰብን የእኛን እንትን ልንሸፍን እንችላለን፣ የሁለታችን የትዳራችን ማለት ነው። በቤተሰብ ያለውን ነገር ግን ልንሸፍንበት የምንችለው ነገር አይደለም። አንዳንድ ቤተሰብ ማይቀበላል። እኛ ብንቀበለውም ይህ ፍቅር ስላለን ብንቀበለውም ትዳር ላይ ይህን ነገር እናስተካክለዋለን ብለን ብናደርግም ቤተሰብ ላይ ያለው ነገር ላይ ግን ፈጽሞ ልንቋቋም የማንችለው ነገሮች ናቸው የሚሆኑት፣ አንዳንድ ቤተሰብ ላይ ማለት ነው። ምንም በቃ ብትይው ልትረኪበት የማትችው ነገር ነው የሚሆነው። አምጥተሽ ብታሳድጊም ነው የምልሽ። አንቺ አምጥተሽ ታሳድጊያለሽ ጥሩ ትዳር ይኖረኛል ብለሽ ፍቅር ይኖረናል ብለሽ ማለት ነው። መጨረሻ ላይ ባለው ነገር ላይ ደግሞ የማይመለሱ ምላሾች ሊኖሩ ይችላሉ ቤተሰብ ላይ ስትኖሪ ማለት ነው። ስለዚህ ያንን በማገናዘብ እኔ ከሆነም አልወልደው ያንን ሰው ሌላ ቦታ ላይ እንዲወልድ በቃ እድሉን ለመስጠት ከቤተሰብ ጋር ጭቅጭቅ ላለመኖር ማለት ነው። እየወደድኩትኝ ለፍቅሩ ስል ያን መስዋዕትነት ለመክፈል እንዲሄድ ነው የማደርገው። ሄዶ ቢያመጣስ ልጁ ከዛ ለሁለት አተሳደቁ ቤተሰብ ላይ የሚቀበል ከሆነ ችግር የለብኝ። ትዳር መሀል እንግዲህ የቤተሰብ ተጽዕኖ በጣም ከባድ ስለሆነ ማለት ነው። አድርገሻል። ስለሰጠሽን ሀሳብ በጣም እናመሰግናለን። አካሉ እንኳን ደህና መጣ። እንኳን ደህና ቆያችሁ። እሺ አንተ ሀሳብ ምንድን ነው? ያው በኢትዮጵያ የአኗኗር እንትን ውስጥ ቀላል አይደለም። ቤተሰብ ሁሉም ነገር ላይ ልግባ ይላል። ይህ ደግሞ ትዳር ነው፣ ህይወት ነው፣ ትልቅ ተቋም ነው። ግን ከእሷ በተወሰነ መልኩ እንትን ምለው በልጅ ብቻ ሳይሆን በተለያየ ነገር ውስጥ ቤተሰብ ተጽዕኖ ያደርጋል። አብዛኞቻችን ያን ተጽዕኖ እየተቋቋምን ነው የምናልፈው።
ለዚህ ደግሞ አንድ አሁን ቀደም እንዳልሽው የማደጉ በማደጉ በምን አድርገን ችግሮችን የማለፍ ከኛ የወጣ ዘረም ተንም ባይሆን ከኛ ተወለደ ባይሆንም አሁን ብዙ ጊዜ በውጭ ምን ሰማለን እዚህ ኢትዮጵያ ውስጥ ማውደው ሮሚያ አካባቢ በማደጉ ያሳድጋል ሰው ወዝዶ እንደራስ አርጎ ትልቁ ነገር ጭንቅላት ላይ ያለው ነው። ግን አሁንም ቢሆን ከቤተሰብ ጋር ያለው ነገር ቀላል አይደለም፣ ተጽዕኖ ይኖራል። ነገር ግን ደግሞ ያን ተጽዕኖ ለቤተሰቡን ብለሽ የምትወጂውን ሰው ትተሽ ምናልባት የምታገቢው ሰው እሱም የማይወልድ ቢሆንስ እስከ መቼ ነው ዋጋ እየተከፈለ የሚመካከሩ? በእኛ ቁጥጥር ውስጥ አይደለም ነገሮች ያሉት እና አንደኛ ምናልባት በሳይንሳዊ መንገድ የሚፈታ ነገር ካለ እስከ መጨረሻው መሄድ፣ ካልሆነ ግን በጣም የምትወደው ከሆነ ትልቁ ነገር ፍቅር ነው። እና ለዛ ሲባል ተጽዕኖ ቀላል አይደለም ብያለሁ። የቤተሰብ ግን ልጅ አምጥቶ በማሳደግ የእህትን ልጅ ወንድም ልጅ አሳድጎ መኖር የሚቻል ይመስለኛል። ቅድም እንዳለው አዳፕት ተደርጎ እንደ ራስ ልጅ አድርጎ ማሳደግ ይቻላል። ትልቁ ነገር ለፍቅር፣ ምክንያቱም ከዛ ተወጥቶ በሰላም ይኖራል ወይ? እሷስ የማትፈልገው ሰው ጋር ከዛ በኋላ እንዴት ነው የምትኖረው? እሱም እንደዛው ገብቶች። አሁን ደግሞ የቤተሰቡን ተጽዕኖ ፈርተሽ እዚህ ጋር ደግሞ የራስሽን ህይወት እያበላሸሽ ነው የምትሄጂው። ተጽዕኖ ግን ቀላል አይደለም። ስለዚህ እኔ ባይፋቱ እግዚአብሔር ደግሞ ምን እንደሚል ቢታይም እኛ በፈጣሪ ምናምንና ያንም እድል መስጠቱ አይከፋም። ሰው እንዲሁ ሳይወልድም የሚሞታል። ልጅ የግድ ልጅ የመጀመሪያ የመጨረሻም የሚባል አይደለም። ስለዚህ ፍቅሩ ቢቀድም የሚል ነው ሀሳብ። እናመሰግናለን በጣም። እኔም አመሰግናለሁ። ያው የውይይት ሀሳቡን ሰምተሻል? አዎ ሰምቻለሁ። አግብተሻል? አዎ። ልጆች አሉሽ? ሁለት ልጆች አሉ። ሁለት ልጅ አለሽ? ያው እንግዲህ ከውይይት ሀሳቡ ላይ ተነሽና እስኪ ያንቺን ሀሳብ ስጭ። የኔ ሀሳብ የምሰጥበት ምክንያት በሁለቱ መሀል እኔ ምንም አይነት ልዩነት ባይኖር ባይ ነኝ፣ ባይለያዩ ባይ ነኝ። ምክንያቱም በመጀመሪያ ላይ ትዳር ላይ ስትገባ ትዳር ቀልድ አይደለም። ሲቀጥል ደግሞ ሁለቱ ተዋደው የገቡበት አይነት ነገር ከሆነ ደግሞ ልጅ የሚሰጠው ከፈጣሪ ነው። ሲቀጥል ደግሞ አንድ ትዳር ስመሰረት እንወልዳለን ብለህ አስበህበት የምትገባው ነገር አይደለም። እሷ እስከወደደችው ድረስና ደግሞ በጣም ፈልጋው እስካገባችሁ ድረስ በጣም ብዙ አማራጮች አሉ። ብዙ አማራጮች መውሰድ ይቻላል፣ ከበጎ አድራጎት መውሰድ ይቻላል። ዋናው የእነሱ ስምምነት ነው ባይ ነኝ። ደግሞ ቤተሰብ እዚህ ጣልቃ ገብነት ውስጥ የሁለቱ ስምምነት ነው እንጂ የቤተሰብ ጣልቃ ገብነት አስፈላጊ ነው ብዬ አላምንም። ምክንያቱም እሷ እሱን ብላ እስከሄደች ድረስ ባሏን የእነሱን በእርግጥ የቤተሰብም ሀሳብ ጥሩ ነገር ነው፣ ግን ቢሆንም የሁለቱ አንጻር ይበልጣል ብዬ ገምታሉ። የሁለቱ ውይይት ሀና፣ ምናልባት የዘሪቱን ሀሳብ ቅድም ከሰማሹ ቤተሰብ ብላለች። ለዘሪቱም የምጠይቂያት ጥያቄ ካለ እስኪ ራስሽ ጠይቂያት። እኔ እሷ የምጠይቃት ነገር እንዴት የቤተሰብ ጣልቃ ገብነት ትዳር ውስጥ ያስፈልጋል ብለሽ ታምኛለሽ? ማለቴ ሁለቱ ተስማምተው እስከገቡበት ድረስ ማለት ነው። ፍቅራቸው አይበልጥም ወይ ነው? ፍቅራቸው አይበልጥም ወይ? ፍቅራቸው ቢበልጥም ግን ቤተሰብ ወንድ ወይ ቤተሰቡን ሊሰማ ይችላል የምልሽ ነገር አለ። ማለት በብዙ ጊዜ ግፊነት ይመጣበታል። ልጅን ሳ ላይ ያንተን ፍሬ ሳ ላይ ልሞት ነው ወይ የሚባሉት ነገሮች ሲመጡ ምንድን ነው የሚሆነው? ፈልጎት እኮ አለም እንዲገፋፋ የሚያደርገው እናቱ ነች፣ እዛ ጋር እንድትገፋፋው የምታደርገው ወይ ደግሞ የኔ ቤተሰብ ማለት ነው። ያንን ነገር ደግሞ እኔ እኮ ልረግምክ ነው፣ ይህን ነገር ሳታደርግልኝ እንደዚህ ልሆን ነው፣ እኔ ልሞትብክ ነው ስትለው የእናትየው ተጽዕኖ እሱን ገፋፍቶት ሌላ ነገር እንዲናገር ያደርገዋል። ቤት ሲገባ ማለት ነው ጠጥቶ ሊመጣ ይችላል። የዛ ሰዓት ላይ የሚናገረው ነገር ሳያስበው ነው የሚናገረው እንጂ ፍቅር ሳይኖርበት ቀርቶ እኮ አይደለም። ይወዳታል እኮ ያችን ሚስቱን፣ ስለሚወዳት ምን ያገባት። ግን የቤተሰብ ግፊነት ግን በጣም ተጽዕኖ ነገር አለው ነው እያልኩ ያለሁት እንጂ አይዋደዱም እያልኩ አይደለም። ግን የፈለገ ነገር አንድ ባልና ሚስት ተዋደው እስከተጋቡ ድረስ መቻቻልን የሚባለው ነገር ደግሞ መታመንም አለበት እና ብዙ ነገር ነው የምታሳልፊው ትዳር ላይ ማለት ነው። ቀላል አይደለም፣ በጣም ብዙ ነገር ታሳልፊያለሽ። እሷ ጋር ማለሞቅ፣ እሱ ጋር ማለሞቅ፣ ተፈጥሮ ተቻችለሽ ነው የምትኖሪ አይደል? በዛ መሀል ደግሞ አንድ የቤተሰብ አብጥቶ እስከሰጠሽ ድረስ በቃ እኔ እንደሚመስለኝ ከሆነ ሚስት የባል ነች፣ ባል የሚስት ነች፣ የእሱ ነች ብዬ ነው የማስበው። እና የሁለቱ ውይይት በጣም ይበልጣል ብዬ ነው የማስበው። እንደኔ እንደኔ እናመሰግናለን። እንግዲህ ያው እንግዲህ ጎን ለጎን ያደረጉትም ውይይት ጥሩ ነው። እንደዚህ አከራካሪ ሀሳብ ሲኖራቸው ጎን ለጎን ያሉ ተባባሪ አቅራቢዎቻችን የሚያወሩትም የሚያነሱትም ሀሳብ በቤት ውስጥ ሆኖ ለእኛ ታሪካቸውን ለላኩልን ሰዎች መፍትሄ ይገኝበታል ብለን እናስባለን። የተለያየ ሀሳብ ነው እንግዲህ የሰጡት። ቤተሰብን የሚያስቀድማለ፣ ትዳርን ወይም ደግሞ የትዳር አጋርን ደግሞ የሚያስቀድማለ። እናንተም እንግዲህ በያላችሁበት ሆናችሁ እንደዚህ አይነት ችግር ያለባችሁ ሰዎች ሀሳቡን ሰምታችሁ የራሳችሁን ውሳኔ ትወስናላችሁ ብዬ አስባለሁ። ከባድ ነው፣ ግን ደግሞ ቅድም አካሉ እንዳለው ፍቅር ደግሞ ከሁሉም ነገር ይበልጣል ብሏል። ለማንኛውም እንግዲህ ዛሬ በውይይት ሰዓታችን በትዳር ውስጥ ልጅ አለመውለድ ችግር ትዳርን እስከ ማጣት ያስደርሳል ወይስ ደግሞ የተለያዩ መንገዶች አሉ
ትዳሩ እንዲቆይ የሚያደርጉ እነዛን መንገዶች መጠቀም ይሻላል የሚለውን ሐሳብ አነሳን። ታዳሚዎቻችንም እንግዲህ የራሳቸውን ሐሳብ ሰጡበት፣ እናንተ በእያላችሁበት ተወያዩበት። ለዛሬ ግን የውይይት ሰዓታችን በዚህ አቁቷል። ሌሎች የቅዳሜ ከሰዓት ዝግጅቶቻችን ይቀጥላሉ። አብራችሁ